ያሳይ ምልክትን አንደኛ ሌላስ ايه ملكتي ያለው የኢሉሚናንት መንፈስ ብቻ አይደለም ايه ክርስቶስ ተቃዋሚ መንፈስ ብቻ አይደለም ጸጉሮ ላይ ድግምት አለ በሽተኛ አርጓል እላይ ወላይ ጽፍሮችም አሉ እግዚአብሔር አምላክ ዛሬ ነጻ ያወጣታል ጽፍራቸውን ያዝ ጓደኞችን ያዝ በኢየሱስ ስም ፍይ ملكتنا سيدي يا جنود يا شتاتون ملكتالو جولي يا زيشلج بال ويدا مو هت ويدا مبروي متاسوال زيوست طلب الجنم تاستي انتنا نا يروك يروك برشا ساتل هلا با ميادا نوفرا شهديا كولا باباديا هيدي زاغا يا تستي راسوك ونش يانتا بالبيت ريتش እርግጠኛ ነህ? እያት ምልክት ምናምን እንደዚህ ታረጋለች እንዴ? ምንድን ነው እንደዚህ? አሁን እስቲ እያት ዙርና እያት በደም ምናልባት ሌላ ሰው ራሷ ነች? ራሷ ነች? ራሷ ነች? ራሷ ነች? አዎ ኦኬ። ሄይ ምንድን ነው የሰራው እሷ ላይ? ምን ያረከው? ባሏ ምን አረክ? እሷ ምን አረክ? ምን እየጨመርክባቸው? እንዴት አረከው ህይወታቸው? ያው توني لتو اوكي زاتي رالا كوير كوير اوكي من من يارك كوير كولالت بشدار كنا اشي مازن وانت ياسكو ايه من ملكتو ملكتو يمن ملكتو تغمدي نجرين ستي نكرن يستي يا من ملكتنو صقرا ليلال اوكي سي اسي ملكتين عندنا ليلاس ارغطنيا انا كن اتشي يا انت بالا بيت نتش ولا بيت يا انت نتش اه يا ليلال استي نازي غا قوي من البات نيكو عند عند استي زورنا يا ملكت علات اسوا اندزي منام تارغالچ ارغطنيا يلات تاديا اسوا نتش اتشي ارغطنيا انا ያው እንግዲህ ራሷ ነች እሷ ላይ ያለው ሌላ መንፈስ ይሆናል አሃ አሃ ግን እሷ ራሷ ነች ያው በዛ እሷ ናት አዎ እንደዚህ እሷ ነች አዎ አይዞ አይዞ እንደምይ አረረረረረ ከታ ጋር ነው የመጣችሁት አይኔ ያለው ታውን ወደ ዋሳ ዙሪያ አካባቢ ምሰራ አብሬ ነው መጣ ነው ያው እዛው አግር ቤት ወደ አምቦ አካባቢ ምራብ ሸዋ ነው ምራብ ሸዋ ነው ይሄ ምልክት ያለው የኢሉሚናንት መንፈስ ብቻ አይደለም ايه كريستوس تقاومي منفس بتاع عالم صقرو لا يدغمت الله بشتهنيا ارغوال بزو نغر نو يارغو لا ولاي لا ولاي صفروچم مالو منافستوچ عالم اغزابر املاك زاري نصا يوطاتال امين امين تلال امين اه امين بلو استي انتم امين اه اوكي ساعه القوال اهو يمچرشا ساعه القوال ጽፍራቸውን ያዝ ጓደኞችን ያዝ በኢየሱስ ስም ፍይ ኢየሱስ ሃሌሉያ ሃሌሉያ سمش ما نو انا مت اوكي منش نو هي كوهالا يقومو سو تاكلش ها بالا بيت شنو عايزوش عايزوش جيت اسوم يبارك ازي كام درم يسماش يا منير بدا ازيس ما كفرن زونتي وسدنيال انچوست يغبا منفس صفرا يزو يغبا ازي كام زيم بشتا ياسقمطو منفس اغزابر املاك كلايش لا ينقلوتا ዛሬ መጎናጸፊያ ቀን ነው ህይወትሽ አዲስ አንድ ብሎ ይጀምራል አሜን በኢየሱስ ስም አሜን አሜን ኦኬ ኢየሱስ ኢየሱስ የተባረከውን የእግዚአብሔር መንፈስ እናንተን የሚነካል እንኳን ደስ አለሽ በላት ባለቤትህ የተፈታቸዋን ይዛት ሂድ በቃ ይዘው ይሂድ ሃሌሉያ የተፈታቸዋን ሚስቱ
سلطة كتاتلاتشون النامس الجنالن يانو انتين تيليفجن يهرا ساعت هاقل قلوت كابيتو هونو لما كتاتلين متفلقو قطلو يالون يأتيو ساعت فريكوينسي يتقامو فريكوينسي 1-1-6-0-5 سيمبول ريت 4-5 Polarization horizontal. And whom will exist? Yemen like a chunada this program which in the so profit the resalat of his bar anointing TV channel in Milone. Subscribe your book. Yemen like a chuada this video, Basa Atu, Admundi the Sotagmo, Yedol Milk Twani channel. But it's a marim, Loda Izamado Shirba Madrek, and the barrock butana and this nanu butun. በእግዚአብሔር የተወደዳችሁ ውድ ያንኑቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ